አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ውድ የቻናላችን ቤተሰቦች እንኳን ለመስቀለ ክርስቶስ ወርኃዊ በዓል በሰላም በጤናና በፍቅር አደረሳችሁ አደረሰን። በዛሬው መርሃ ግብራችን በዕለተ ረቡዕ ከሚጸለየው ከዳዊት መዝሙር ውስጥ ከምዕራፍ 61 እስከ 67 ያሉትን የጸሎት ክፍሎች አብረን እየጸለይን የበረከት ጊዜን እናሳልፋለን። መልካም ቆይታ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመዘምራን አለቃ ስለ ኤዶታም የዳዊት መዝሙር። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና። እርሱ ረዳቴ ነው፣ ሁልጊዜ አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድሉታላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ። በጥሜም ሮጥኩ። በአፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ለእግዚአብሔር ትገዛለች፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነውና አልታወክም። መድኃኒቴ በእግዚአብሔር ነው፣ ክብሬም በእግዚአብሔር ነው። የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የአሕዛብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው። በሚዛን ይበድላሉ፣ እነርሱስ በፍጹም ከንቱ ናቸው። ዓመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁን አታኩሩ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ይቅርታ የእግዚአብሔር ነውና፣ አቤቱ ኃይልም ያንተ ነው። አንተ ለእያንዳንዱ እንደ ሥራው ትከፍለዋለህና። በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳ ሥጋዬን ለአንተ እንዴት ልዘርጋለሁ? ኃይልንና ክብርን አውቅ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግናለሁ፣ በአንተም ስም እጆችን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። ደስተኞች ከንፈሮቼም ስምን ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነልኛልና በክንፎችም ጥላ እታመናለሁ። ነፍሴ በኋላ ተከታተለች፣ እኔንም ቀኝ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይግቡ፣ በሰይፍ እጅ አልፈው ይሰጡ፣ የቀበሮችም ዕድል ፈንታ ይሁኑ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል። ዓመፅን የሚናገር አፍ ይዘጋልና። ለመዘምራን አለቃ የዳዊት መዝሙር። አቤቱ ወደ አንተ የለመንሁትን ጸሎቴን ስማኝ፣ ከጠላትም ጥርጥር ነፍሴን አድናት። ከክፎች ሴራ ከብዙዎች ዓመፅ አድራጊዎች ሰውረኝ። እንደ እባብ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሕንም በስውር ለመግደል ቀስትን ገተሩ። በድንገት ይነድፏቸዋል፣ አይፈሩምም። ለእነርሱ ለራሳቸው ክፉ ነገርን አጸኑ፣ ወጥመድን ይሰውሩ ዘንድ ተማከሩ። የሚያምንም የለም ይላሉ። ዓመፃን ፈለጓት፣ ሲፈትኑም ሲጀምሩም አለቁ። ሰው በጥልቅ ልብ ውስጥ ይገባል፣ እግዚአብሔርም ከፍ ከፍ ይላል። መቅሰፍታቸው እንደ ልጆች ሕንፃ ሆነ፣ አንደበታቸው በላያቸው ደከመ። የሚያዩአቸውም ሁሉ ደነገጡ፣ ሰው ሁሉ ፈራ። የእግዚአብሔርንም ሥራ ተናገሩ፣
ሥራውንም አወቁ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ ይከብራሉ። ለመዘምራን አለቃ የዳዊት የምስጋና መዝሙር። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም በኢየሩሳሌም ጸሎት ይቀርባል። ወደ አንተ የሚመጣ የሰውን ሁሉ ጸሎት ስማ። የአመፀኞች ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችም ለማሳደር የተቀበልከው ብፁዕ ነው። አቤቱ ከቤት በረከት ጠገብን። ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባሕር ውስጥ ላሉ ተስፋቸው ይሆንክ። አምላካችንና መድኃኒታችን ሆይ ስማን። በኃይል ተራሮች አጸናቸው፣ እነርሱም በኃይል ታጥቀዋል። የባሕሩን ዓሣ አንበሪ የሚያውከው እርሱ ነው። የሞገዷንም ድምፅ የሚቃወመው ማን ነው? ከተአምራት የተነሳ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። በጠዋት ይወጣሉ፣ ማታም ይደሰታሉ። ምድርን ጎበኛት፣ አረካትም፣ ብልጽግናዋንም እጅግ አበዛ። የእግዚአብሔር ወንዝ ውኆች የተመላ ነው። ምግባቸውን አዘጋጀ፣ እንዲሁ ታሰናዳለህና። ትልሟን አርከው፣ መከሯንም አብጀው። በነጠብጣብ ደስ ብሎአት ትበቅላለች። የምሕረትን ዓመት አክሊል ትባርካለህ። ምድረ በዳዎች ጠልን ይጠግባሉ። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። የበጎች አውራዎችም ስብን ይለብሳሉ፣ ሸለቆችም ስንዴን ይመላሉ፣ እየጮኹ ያመሰግናሉ። ለመዘምራን አለቃ የመነሳት የምስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለክብሩም ምስጋናን ስጡ። እግዚአብሔርን እንዲህ በሉት፣ ሥራ ግሩም ነው። ኃይል ብዙ ሲሆን ጠላቶች ዋሹብህ። ምድር ሁሉ ለአንተ ትሰግዳለች፣ ለአንተም ትገዛለች፣ ለስምም ትዘምራለች። የእግዚአብሔርን ሥራ ታዩ ዘንድ ኑ። ምክሩ ከሰው ልጆች ይልቅ ግሩም ነው። ባሕርን የብስ አደረግካት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል። በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ። የምታውቁ ራሳችሁን ከፍ ከፍ አታድርጉ። አሕዛብ ሆይ አምላካችንን አመስግኑ፣ የምስጋናውንም ቃል አድምጡ። ነፍሴን በሕይወት ያኖራታል፣ ለእግሮቼም ሙቀትን አልሰጠም። አቤቱ ፈትነናልና ብርንም እንደሚያነጥሩት አንጥረናልና። ወደ ወጥመድ አገባን፣ በፊታችንም መከራን አመጣ። በራሳችን ላይ ሰውን አስጫንክ፣ በእሳትና በውኃ መካከል አሳለፍከን። ወደ ዕረፍትም አወጣን። መባዬን ይዤ ወደ ቤት እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን በከንፈሮቼም ያልኩትን ስለቴን ላንተ እሰጣለሁ። ከዕጣንና ከሙክቶች ጋር ነውር የሌለበት ንጹሕ መሥዋዕትን አቀርብልሃለሁ። ላሞችንና ፍየሎችንም እሰዋልሃለሁ። እግዚአብሔርን የምትፈሩት ሁሉ ኑ ስሙኝ። ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽሁ፣ በአንደበቴም ከፍ ከፍ አድረግኩት። በልቤስ በደልን አይቶ ቢሆን እግዚአብሔር አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬንም ድምፅ አደመጠ። ጸሎቴን ያልከለከለኝ፣ ምሕረቱን ከኔ ያላራቀ እግዚአብሔር ይመስገን። ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ፣ እኛም በሕይወት እንኑር። መንገድን በምድር በአሕዛብም ሁሉ ዘንድ ማዳንን እናውቅ ዘንድ አቤቱ አሕዛብ ያመሰግኑሃል። አሕዛብ ሁሉ ያመሰግኑሃል። አሕዛብ ደስ ይላቸዋል፣ ሐሴትም ያደርጋሉ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። ምድር ፍሬዋን ሰጠች። እግዚአብሔር ይባርከናል፣
የምድርም ዳርቻዎች ሁሉ ይፈሩታል። ለመዘምራን አለቃ የዳዊት የምስጋና መዝሙር። እግዚአብሔር ይነሣ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበንን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ። ጻድቃን ግን ደስ ይበላቸው፣ በእግዚአብሔርም ፊት ሐሴትን ያድርጉ። በደስታም ደስ ይበላቸው፣ እግዚአብሔርን አመስግኑ፣ ለስሙም ዘምሩ። ወደ ምዕራብ ለወጣው መንገድን አብጁ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ፣ ከፊቱም የተነሳ ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤቱ ያሳድራቸዋል፣ እስረኞችንም በኃይል ያወጣቸዋል። በመቃብር የሚኖሩ ሐዘንተኞችንም እንዲሁ። አቤቱ በሕዝብ ፊት በወጣ ጊዜ፣ በምድረ በዳም ባለፍክ ጊዜ፣ ከሲና አምላክ ፊት ከእስራኤል አምላክ ፊት ምድር ተናወጠች፣ ሰማያትም አንጠባጠቡ። አቤቱ በፈቃድ ዝናብን ለርስት ለየ፣ በደከመም ጊዜ አንተ ታጸነዋለህ፣ እንስሶች በውስጡ ያድራሉ። አቤቱ በቸርነት ለድሆች አዘጋጀ። ብዙ ኃይልን ለሚያወሩ እግዚአብሔር ቃሉን ሰጠ። ለኃያላን ንጉሥ ለወዳጁና ለቤት ውበት ምርኮን ተካፈልን። በርስቶች መካከል ብታድሩ ከብር እንደተሰሩ እንደ ርግብ ክንፎች በቅጠልያ ወርቅም እንደተለበጡ ላቦች ትሆናላችሁ። ሰማያዊ ንጉሥ በላዩዋ ባዘዘ ጊዜ በሰልሞን ላይ በረዶ ይዘንባል። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ያድርበት ዘንድ የወደደው ተራራ ይህ ነው። እግዚአብሔር ለዘላለም ያድርባቸዋልና የብዙ ሺህ የእግዚአብሔር ሰረገላዎች ደስተኞች ናቸው። እግዚአብሔር በመቅደሱ በሲና በመካከላቸው ነው። ምርኮን ማርከ ወደ ሰማይ ወጣ፣ ስጦታንም ለሰዎች ሰጠ፣ ያድሩ ዘንድ ይክዱ ነበርና። እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። አምላካችንና መድኃኒታችን ይረዳናል። አምላካችንስ የማዳን አምላክ ነው። የሞት መንገድ የእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹን ራስ ይሰብራል፣ በጠጉራቸው ጫፍም በደላቸው ይሄዳል። እግዚአብሔር እንዲህ አለ፣ ወጥቼ እመለሳለሁ፣ በባሕሩም ጥልቅ እመለሳለሁ። እግሮች በደም ይነከሩ ዘንድ የውሾች ምላስ በጠላቶች ላይ ነው። አቤቱ መንገድህ ተገለጠ፣ የአምላካችን የንጉሡ መንገድ በመቅደሱ አለቆች ደረሱ። መዘምራንም አሏቸው፣ ከበሮን በሚመቱ በደናግላን መካከል እግዚአብሔርን በጉባኤ አምላካችንንም በእስራኤል ምንጮች አመስግኑት። ወጣቱ ብንያም በጉልበቱ በዚያ አለ። ገዦቻቸው የይሁዳ አለቆች፣ የዛብሎን አለቆችና የንፍታሌምም አለቆች አቤቱ በኃይል እዘዝ። አቤቱ ይህ ለእኛ የሠራውን አጽናው። በኢየሩሳሌምም ባለው መቅደስ ነገሥታት እጅ መንሻን ላንተ ያመጣሉ። በቀርከሃ ውስጥ ያሉትን አራዊት በሕዝብ ጊደሮች መካከል የበሬዎችን ጉባኤ ገሥጽ። እንደ ብር የተፈተኑት አሕዛብ እንዳይዘጉ ሰልፍን የሚወድዱትን አሕዛብን በትናቸው። መልእክተኞች ከግብፅ ይምጡ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት እግዚአብሔርን አመስግኑት፣ ለአምላካችንም ዘምሩ። በምሥራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እነሆ ይሰጣል። ለእግዚአብሔር ምስጋናን ስጡ። ግርማው በእስራኤል ላይ ኃይሉም እስከ ደመናት ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔር ይመስገን። አምላካችን እግዚአብሔር ሆይ የቅዱስ ዳዊትን መዝሙር በእምነት እንድንጸልይ ስለረዳን ስምህ የተመሰገነ ይሁን።
በዚች በዛሬዋ በተባረከች ዕለት ሰላም፣ ጤና፣ በረከት፣ ጥበብንና መንፈሳዊ ኃይልን ስጠን። ከክፉ ነገር ሁሉ ጠብቀን በፈቃድ አኑረን። ከእመቤታችን ከቅድስት ድንግል ማርያም አማላጅነት፣ ከጻድቃን ከሰማዕታት ጸሎት ተራዳይነት፣ ከቅዱሳን መላእክት ጠባቂነት አይለየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር ወለ ወላዲቱ ድንግል ወለ መስቀሉ ክቡር። ይቆየን።